ውዴትም ቤት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ሳምንት ደግሞ አዲስ የተከታታይ ትምህርት ርዕስ ይዘን ወደ እናንተ መተናል። ባለፈው እንደምናስታውሰው በክርስቶስ ማረፍ በሚል ርዕስ ለሩብ ዓመት የሚሆን ጊዜ በተለያየ ንዑስ ርዕስ በዚያ አብይ ርዕስ ስር የእግዚአብሔርን ቃል ስናጠና ነበር። ደግሞ ብዙ እንደተማርን ተስፋ አደርጋለሁ። ምናልባት ያንን ለመከታተል እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ የፌስቡክ ገጾች ላይ ወደኋላ ሄዳችሁ እንድትመለከቱት እናደፋፍራችኋለን። ዛሬ በምንጀምረው በዚህ አዲስ ሩብ ዓመት ደግሞ የኦሪት ዘዳግም መጽሐፍን የምናጠና ሲሆን በዚህ የመጀመሪያው የጥናቱ ክፍል የመጽሐፉን መግቢያ እንዳስሳለን። ይህ መጽሐፍ የወቅቱ እውነትን የያዘ መጽሐፍ እንደሆነ ጥናታችን በመግቢያው ላይ ያስቀምጥልናል። ያንን ወደ ውስጥ ዘለቅ ብለን እንመለከታለን። እግዚአብሔር በቃሉ እንዲያስተምረን ጸሎት በማድረግ እንጀምር። እግዚአብሔር አባት ሆይ እናመሰግናለን፣ ደግሞ ቃልህን እንድናጠና ሌላ እድል ስለሰጠህን ስም ብሩክ ይሁን። አሁንም ቃልህን በምናጠናበት ጊዜ ቅዱስ መንፈስህ እንዲያስተምረን ወደ እውነት ሁሉ እንዲመራን በአንተም ደግሞ ማረፍ እንደዚሁም ያዘጋጀህልን ሙሉ በረከት መውረስ እንድንችል ጸጋ ይብዛለን። ስለ ሁሉ ተመስገን ላለን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የኦሪት ዘዳግም መጽሐፍ ሙሴ ከመሞቱ በፊት ለእስራኤላውያን ያቀረበውን የስንብት ንግግር የያዘ ነው። አንድ ብቻ አይደለም፣ የተለያዩ ንግግሮችን አድርጎ ነበር። የነዚህ ንግግሮች ስብስብ ሆኖ እናገኘዋለን። እንግዲህ መጽሐፍ ቅዱሳችን የመጀመሪያዎቹ አምስቱ መጽሐፍት በዚህ የእግዚአብሔር ሰው በሙሴ እንደተጻፉ እናምናለን። ከኦሪት ዘፍጥረት ጀምሮ ዘጸአት፣ ከዚያም በኋላ በመቀጠል በምናገኛቸው የዚህ የአምስቱ የሙሴ መጽሐፍት መጨረሻ ላይ የምናገኘው ደግሞ ኦሪት ዘዳግምን ነው። ከዘጸአት በኋላ ዘሌዋውያን አለ፣ ከዘሌዋውያን በኋላ ዘኍልቍ አለ። ከዚያ አምስተኛው የሙሴ መጽሐፍ በመባል የሚታወቀው ይህ የዘዳግም መጽሐፍ ነው። እንግዲህ እነዚህን በዚህ በዘዳግም መጽሐፍ ውስጥ የቀረቡትን የሙሴን ንግግሮች በትክክል በአግባቡ ለመረዳት ሰፋ ያለውን አውድ ወይም ኮንቴክስት መቃኘት ይኖርብናል። ከሉሲፈር አመፅ እስከ እስራኤላውያን የምድረ በዳ የአርባ ዓመት መንከራተት ድረስ ያለውን ታሪክ ባጭሩ መመልከቱ በእርግጥም የዘዳግምን መጽሐፍ በተሻለ ብርሃን ለማስተዋል የሚረዳ እንደሆነ ይህ የመግቢያው ጥናት ያስተምረናል። እንግዲህ በዚህ መሰረት የታሪክ ዳሰሳ ስናደርግ ከመጀመሪያ ኃጢአት ወደ ፍጥረት ወደ እግዚአብሔር የእጅ ሥራ ከገባበት ከሉሲፈር አወዳደቅ አንስቶ አሁን ሙሴ የመጨረሻውን ንግግሩን በማድረግ የተሰናበተውን ሕዝብ እስራኤላውያንን እስከደረሱበት ጊዜ ድረስ ያለውን የታሪክ አብይ ምዕራፎች እንቃኛለን። በመጀመሪያ ታላቁን ተጋድሎ እናያለን። ሁሉ ነገር የጀመረው በሰማይ በተከናወነ ታላቅ ጦርነት እንደሆነ መጽሐፍ ቅዱስ ይነግረናል። ከዛም በመቀጠል ደግሞ ይህ አመፅ እንዴት ወደ ሰብአዊ ዘር ወደ እግዚአብሔር የእጅ ስራ ወደ ሆነው ሰው የሰው ፍጥረት እንዴት እንደደረሰ እናያለን። ከዚያም በመቀጠል ደግሞ እግዚአብሔር የደህንነትን ስራ በመስራት ሂደት ውስጥ በአብርሃም በኩል በሱም ዘር ሊያከናውን የወደደውን የእግዚአብሔርን ስራ እንቃኛለን። ከዚያም የአብርሃም ዘር ህዝብ ሆኖ የእስራኤል ህዝብ ከግብፅ ወጥቶ በቃል ኪዳን በሲና ተራራ ላይ ከእግዚአብሔር ጋር ያደረገውን ግንኙነት እናይና በመጨረሻ ከዚያ ከሲና ተራራ በምድረ በዳ አርባ ዓመት የተንከራተቱበትን እውነታ በማየት አሁን የዘዳግም መጽሐፍ የሚጀምርበትን የመጀመሪያ መድረክ በመመልከት የጥናታችን ያበቃል ማለት ነው። እንግዲህ በዚህ አስተዋጽኦ መሰረት ጥናታችን ወደ ውስጥ ገብተን እንቀጥላለን። በመጀመሪያ የምንመለከተው የታላቁን ተጋድሎ አጀማመር ይሆናል ማለት ነው። ኦሪት ዘዳግምን ስንመለከት ታዲያ
በዘዳግም ምዕራፍ 1 ቁጥር 1 ላይ ምን ብሎ ነው የሚጀምረው? በዮርዳኖስ ማዶ በምድረ በዳ ሳሉ ሙሴ ለእስራኤላውያን ሁሉ የነገራቸው ቃል ይህ ነው ብሎ ነው የሚጀምረው። እንግዲህ የመጽሐፉ ርዕስ ዘዳግም የሚል ቃል አመጣጡ በዘዳግም 17 ቁጥር 18 ከሚገኘው የዚህ ህግ ቅጂ ግልባጭ ከሚለው የግሪክ ትርጓሜ የተወሰደ እንደሆነ ከዚህ እንማራለን። ምክንያቱም በዚህ ክፍል ላይ ሁለተኛው ህግ እንግዲህ ዘዳግም መድገምን የሚያሳይ ነው። በዚህ በዘዳግም ላይ የኪዳኑ ህግጋትና የኪዳኑ ዝርዝር በድጋሚ ሙሴ ለዚህ አሁን ወደ ተስፋይቱ ምድር ሊገባ ወደ ተዘጋጀው ትውልድ ጆሮ ሲያደርስ ነው የምናየው። እንግዲህ የዚህ ህግ ሁለተኛ ጊዜ ወይም ድጋሚ ማለት ነው ዘዳግም መደገመን የሚያሳየው። እንደዚሁም ደግሞ በእንግሊዘኛው ዲትሮኖሚ ሁለተኛ ህግ ወይም ደግሞ የሚለውን ርዕስ ያዘው ለዛ ነው። ርዕሱ የሚያመለክተው በሲና ተራራ የተቀበሉትን ህግ መደገሙንና የእግዚአብሔርን የአስተምህሮዎች ቅኝት ነው። እንግዲህ የዘዳግም መጽሐፍን አስተዋጽኦን ስንመለከተው ከዚህ ጋር የተገናኘ ሆኖ እናገኘዋለን። የዕብራይስጡ ቃል ርዕስ ደባሪም የሚል ነው። ይህ ደግሞ ቃላት የሚል ትርጉም ያለው ሲሆን በቁጥር 3 ላይ ያለውን የሙሴን ትንቢታዊ ቃላት የሚያመለክት ነው። በዘዳግም ምዕራፍ 1 ቁጥር 3 እንግዲህ ምንድን ነው የሚለው? ይህ እነዚህ ትእዛዛት ናቸው ይላል ዘኍልቍ 36 ቁጥር 13። እንግዲህ የዘኍልቍ መጽሐፍ መጨረሻዎቹ የዘዳግም መጽሐፍ መግቢያ ተደርገው ሊወሰዱ ይችላሉ ማለት ነው። እነዚህ ቃላት የእግዚአብሔር ትእዛዛት እንደሆኑ ከዚህ እንረዳለን። እንግዲህ የዘዳግም መጽሐፍን አስተዋጽኦ በምንመለከትበት ጊዜ ታዲያ ይህ መጽሐፍ አራት የሙሴን ዋና ንግግሮች እንደያዘ እንመለከታለን። ይህ በጣም ወሳኝ የሆነ ክፍል ነው። ምክንያቱም ለሚቀጥሉት 12 ሳምንታት የዘዳግም መጽሐፍን በምናጠናበት ጊዜ ስለ ዘዳግም መጽሐፍ ሰፋ ያለ ስዕል በአይምሯችን ውስጥ እንዲቀረጽ የሚያደርግ ነው። የምናያቸውን የተለያዩ ክፍሎች ስንመለከት እነዚያ ክፍሎች በየትኛው ንዑስ ክፍል ስር እንዳሉ የምንቃኝበት ጥሩ የሆነ መረጃ ነው እዚህ ጋር የቀረበው። ስለዚህ ዘዳግም ምዕራፍ 1 ከቁጥር 1 ጀምረን እስከ ምዕራፍ 4 43 ስንመለከት ታሪካዊ አገባቡን ወይም ደግሞ የታሪኩን አውድ ሙሴ ሲገልጽ እናያለን። በሌላ አነጋገር በዚህ ክፍል የምናየው ታሪካዊ ዳሰሳ ነው። እንግዲህ ሙሴ ከሱ ጋር ከግብፅ ወጥተው ቀይ ባህርን ተሻግረው የተስፋይቱን ምድር ሊወርሱ እድል የተሰጣቸው ሰዎች በአመጻቸው ምክንያት ወደ በኋላ በጥናታችን እንደምንመጣበት ያንን የተገባላቸውን ተስፋ ሊያገኙ አልቻሉም። ስለዚህ በምድረ በዳ በመቀበዝበዝ እንዳለቁ፣ ነገር ግን የነሱ ልጆች የሚቀጥለው ትውልድ ለዚህ ርስት እንደታደመ እናያለን። ለዚህ ነው እንግዲህ ሙሴ አሁን በታሪክ የሚጀምርላቸው ይሄ ትውልድ በዚያ እነሱ ባለፉበት ከአርባ ዓመት በፊት በነበረው ሁኔታ ውስጥ እንደነሱ ያለ ልምምድ እንዳልነበረው ያውቅ ነበርና ነው። እንግዲህ ከዛ በኋላ ያንን ታሪካዊ አውድ ካስቀመጠ በኋላ ቀጥለን የምንመለከተው ደግሞ የህጉን ቅኝት ወይም ክለሳ ዘዳግም ምዕራፍ 4 ከቁጥር 44 ጀምረን እስከ ዘዳግም ምዕራፍ 8 ቁጥር 6 እናነብ። ምንድን ነው የምናገኘው? አስርቱ ትእዛዛት እግዚአብሔር በኪዳኑ ማዕከል ላይ ያስቀመጣቸውን ትእዛዛት በተመለከተ ሰፊ ትንታኔ የተሰጠበትን የሙሴን የመጨረሻ የስንብት ንግግር እንመለከታለን። ከዚያ ስንል በዘዳግም 29 እስከ 30 ላይ ደግሞ ምንድን ነው ሙሴ አሁን ህጉን ኪዳኑን ካስገነዘባቸውና ያንን በደንብ አድርጎ ካብራራላቸው በኋላ አሁን ለነሱ ተማጽኖን ያቀርባል። ምን አይነት ተማጽኖ? በኪዳኑ መሰረት እንዲሄዱ ከእግዚአብሔር ጋር በተቀመጠላቸው አግባብ እንዲኖሩ ሲማጸናቸው ሙሴን እናገኘዋለን። በመጨረሻ በዘዳግም 31 እስከ 34 ላይ የምንመለከተው ምንድን ነው? ሙሴ ከመሞቱ በፊት ህጉ እንዲነበብና እንዲታወስ የመጨረሻ ጥሪ እንዳቀረበ፣ መዝሙርም ደግሞ እንደዘመረ፣ ባርኮቱንና ስንብቱንም ደግሞ ለህዝቡ እንዳቀረበ
የምንመለከትበት ክፍል ይሆናል። እንግዲህ እነዚህ የመጽሐፉ አራት አበይት ዋንኛ ክፍሎች መሆናቸውን መዘንጋት የለብንም። የመጽሐፉ አጠቃላይ መዋቅር በመጀመሪያዎቹ ሶስት ንግግሮች ውስጥ ይገኛል። በዚያን ጊዜ እንግዲህ በባሪያዎች እና በጌታዎቻቸው መካከል የነበረውን የጥንት ስምምነቶች ወይም ውሎች መዋቅር ደግሞ የተከተለ ነው። ግብፃውያን ወይም ሂታይት የሚባሉትን ስንመለከት እንደዚህ አይነት አቀራረብ ነበረው ውላቸው። በመጀመሪያ መግቢያ ይኖረዋል። ከመግቢያው ቀጥሎ ታሪካዊ ኮንቴክስቱ ወይም ደግሞ አውዱ ይቀርባል። እንዴት ወደዛ ውል ሊገባ እንደቻለ ታሪካዊ ዳራው ይተነተናል ማለት ነው። ከዛ በኋላ እንግዲህ የስምምነቱ የኪዳን ውሎች ምንድን ነው? ምንን ያካትታል? በምን ውስጥ ምን አለ? ከማን ምን ይጠበቃል? እነዚህ ነገሮች ተተንትነው ይቀርባሉ። እንግዲህ ያንን ነው በዘዳግም መጽሐፍ ላይ የምንመለከተው። የኪዳን ስምምነት ጠቅለል ባለ መልኩ ከዘዳግም ምዕራፍ 5 እስከ ቁጥር 11 ቀርቧል። ከዛ ደግሞ የኪዳኑ ስምምነት ዝርዝር ትንታኔው ደግሞ ከዘዳግም ምዕራፍ 12 እስከ ቁጥር 26 ተተንትኖ ቀርቦ እናነባለን ማለት ነው። በመጨረሻም በረከትና እርግማን እንግዲህ ኪዳኑን በመከተል የሚገኘው በረከት፣ ኪዳኑን ደግሞ ባለመከተል የሚመጣውን እርግማን አስቀምጦላቸው ሲጨርስ እናያለን። እንግዲህ ይህን አስተዋጽኦ ስንመለከት ውድ ወገኖች አዲስ የተፈጠረ ነገር በዚያን ጊዜ በነበረው ልክ እኛ ዛሬ ውል ስምምነት ስንፈጽም ቁጭ ብለን የምንዋዋልበት ቅጽ እንዳለን ሁሉ የዚያን ጊዜም በነበረው ሕዝብ መካከል ይህ አይነት አቀራረብ የተለመደ እንደሆነ ነው በጥናት የተረጋገጠው። እናም እግዚአብሔር ሕዝቡን ቀርቦ ከሕዝቡ ጋር እንዲህ ባለ ግንኙነት ትስስርን ሲመሰርት በሚያውቁት እነሱ ከተለማመዱት በወቅቱ ከነበረው ከማህበራዊ ተራክቦ አንጻር እንደሆነ ማስተዋል እንድንችል ይረዳናል ማለት ነው። እንግዲህ ይህ የዘዳግም መጽሐፍን ለማየት የረዳን ነው። የኪዳን ታማኝነትና ምስክሮችም ደግሞ በመጨረሻ ሲጠሩ እንመለከታለን። አሁን እንግዲህ በዘዳግም መጽሐፍ ላይ እንዳየነው መጀመሪያ የታሪክ ቅኝት ነው የቀረበው። ታሪኩን በደንብ ለማስተዋል ታዲያ ውድ ወገኖች ወደኋላ መሄድ ያስፈልገናል። መጀመሪያ ኃጢአት ከገባበት የኃጢአት ጥንስስ ፍጹም በሆነው በእግዚአብሔር ፍጥረት ውስጥ ከተጠነሰሰበት ጊዜ መነሳት ያስፈልገናል። ለዚህም መጽሐፍ ቅዱሳችን በሕዝቅኤል ምዕራፍ 28 ቁጥር 15 ላይ ሄደን ስናነብሳለን፣ ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርህ በማለት ስለ አንድ ጠባቂ ኪሩብ ይገልጽልናል። ይህ ነው እንግዲህ የኃጢአት ሁሉ ጅማሬ። በመጽሐፍ ቅዱሳችን የተገለጠልን እውነት ቢኖር እግዚአብሔር ሁሉም ፍጹም አድርጎ እንደፈጠረ፣ ግን ፍጹም በነበረ ፍጥረት ውስጥ አንድ ቀን በደል በልቡ እንደገባ ያውም ደግሞ በእግዚአብሔር ላይ ለማመጽ እንደተነሳ እንመለከታለን። እግዚአብሔር ፍቅር ነው። ከእርሱ ዘንድ የሚመጣ ሁሉ ነገር ፍቅር ነው። ፍጥረቶቹ በሙሉ ልባቸው ከፍተው ከልባቸው እንዲወዱት የሚፈልግ አምላክ ነው። ዘዳግም ምዕራፍ 6 ቁጥር 5 ይህንን ነው የሚናገረው። እስራኤሎች ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነው ካለ በኋላ እግዚአብሔር ከሕዝቡ የሚፈልገውን ነገር ሲያስቀምጥ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ኃይል እግዚአብሔርን ውደድ ነው የተባለው። እንግዲህ መውደድ ማፍቀር ከእግዚአብሔር ለእኛ የተሰጠን ስጦታ ነው። ከእኛም ደግሞ መልሶ ማግኘት የሚፈልገው ያንን ነው። ነገር ግን ፍቅር በፈቃደኝነት የሆነ መውደድ ብቻ ነው። ስለዚህም ነው እግዚአብሔር ሰዎችን የፈጠራቸው መረዳትና መምረጥ የሚችሉ ነፃና ምክንያታዊ ፍጡራን አድርጎ ያዘጋጃቸው። እኔና እናንተ እንደ ፋብሪካ እንደሚፈበረክ ሮቦት የተሞላውን ነገር ብቻ እንደሚያደርግ እንደሚናገር አድርጎ እግዚአብሔር አልፈጠረንም። ነገር ግን የመምረጥ እድልን ሰጠን። ምንም እንኳን ያ የመምረጥ ነፃነት በምርጫችን እሱን ባለመምረጥ በጥፋትና በክፋት ነገሮችን ለማድረግ እንድንነሳ የሚያደርግ አደገኛ የሆነ ነገርን የሚያመጣም ቢሆን እግዚአብሔር ግን ፍቅር ስለሆነ ፍቅር ደግሞ አስገድዶ ተሞልቶ ተቀናብሮ ፕሮግራም ተደርጎ የሚመጣ ሳይሆን ለፍጡራኑ የምርጫ ነፃነትን በመስጠት የዛ ውጤት ስለሆነ
እግዚአብሔር ያንን አደረገ። አው ከነጻነት ጋር አደጋል ወይም ሪስክ አለ። ነጻ የሆነ ፍጹም ሰው እግዚአብሔርን መውደድ ለማቆም የእግዚአብሔርን ለዋላዊነት ለመጠራጠርና በፈጣሪው ላይ ደግሞ ለማመጽ መወሰን ይችላል። ያም ነው የሆነው። በሉሲፈር ልብ ውስጥ የሆነው ያ እንደሆነ መጽሐፍ ቅዱሳችን ይነግረናል። የሉሲፈር አመጽ የጀመረው እንደዚህ ነው። እርሱ ከፍ ባለ ስልጣን የነበረ ፍጹምና ውብ መልአክ እንደነበር መጽሐፍ ቅዱሳችን ይነግረናል። ነገር ግን ካለበት ቦታ የበለጠ ከፍ ያለ ስልጣንን ተመኘ። ምናልባት ዘርዘር አርጋን ለማጥናት ምንፈልግ ከሆነ በሕዝቅኤል 28 ከቁጥር 11 እስከ 19 በኢሳይያስ ምዕራፍ 14 ከቁጥር 19 እስከ 18 ላይ ብንሄድ በእነዚህ የትንቢት ቃሎች የዚህን የኃጢአት ጅማሮ በተወሰነ መልኩ ምንም እንኳን ለማስተዋል እጅግ የሚከብድ ምስጢር የሆነ የአመፃ ምስጢር የተባለ ቢሆንም ነገር ግን እግዚአብሔር ሊገባን በሚችል በጥቂት ነገር በዛ ውስጥ ያስቀመጠልንን ብርሃን ልናስተውል እንችላለን ማለት ነው። እንግዲህ እግዚአብሔር ሁሉን ፍጹም ውብ አድርጎ የፈጠረን ቢሆን ነገር ግን ያንን የሱን ፍጹምና ውብ የሆነ ፍጥረት ሊያበላሽ ኃጢአት፣ በደል፣ አመፅ፣ ክፋት እንዴት ወደ እግዚአብሔር ፍጹም ፍጥረት ውስጥ እንደገባ ይህ የታሪካችን መነሻ ነው። ከዚያስ ይህስ በሰማይ ሆነ? ይህስ በዚህ ጠባቂ ኪሩብ ልብ ውስጥ ሆነ? ከዚያ እንዴት ወደ ምድር መጣ? እንዴት ወደኛ ደረሰ? ከዚያስ በኋላ በምድርስ ገብቶ ምን ሆነ ካልን የዘፍጥረት መጽሐፍን ስናነብ በተለይም ደግሞ ከምዕራፍ 3 ጀምረን ስንመለከት እንዴት ይህ ሉሲፈር ወይም ደግሞ ሰይጣን ሲሶ መላእክቱን ይዞ የሱን አመጽ የደገፉትን እንደወረደና ወደ ምድር ደግሞ መጥቶ እንዴት መናገሻውን እንዳገኘ እንመለከታለን። በራእይ ምዕራፍ 12 ከቁጥር 4 ጀምረን ስናነብ በርግጥም ከሰማይ መላእክት መካከል ሲሶ የሚሆኑትን አሳምኖ ከሱ ጀርባ አሰልፎ በሰማይ ስፍራ ታጥቶለት ወደ ምድር እንደወደቀ እንመለከታለን። ግን በሚያሳዝን ሁኔታ አዳምና ሔዋን በእግዚአብሔር ከመታመን ይልቅ እርሱን ለማመን ሲወስኑ ያን ጊዜ እነሱ በሱ ወጥመድ ተያዙ። ለፍጥረት ምዕራፍ 3 ከቁጥር 4 እስከ 6 እናነብ እናገኛለን። በዚያም ጊዜ ይላል ምድር ወደ ታላቁ ተጋድሎ በጥልቀት እንደገባች እናያለን። በሰማይ የተጀመረው ጦርነት ሲሶን ይዞ ከሰማይ መውረዱ ብቻ ሳይሆን ደግሞ በምድር መጥቶ የእግዚአብሔርን ፍጥረት በምድር ያዘጋጀውን ቢሆነውን የሱን ስራ ለማበላሸት ጥንስሱን በምድር ላይ ደፋ። ምድር በፍጥነት በጥላቻ ተሞላች ከኃጢአት መግባት በኋላ። በዘፍጥረት ምዕራፍ 4 ቁጥር 8 እንደምናነበው የመጀመሪያው ግድያ የተፈጸመው ወንድም ወንድሙን በገደለበት በአዳምና በሔዋን ልጆች በቃይልና በአቤል መካከል በተፈጠረው ችግር ነበር። ከዛም ሁሉም ሰው በሚባል ደረጃ እግዚአብሔርን መውደድና ማክበር አቁሞ ጠማማነት እየጨመረ ሄደ። እግዚአብሔርም ያመጹትን ሰዎች በውሃ ለማጥፋት ወሰነ። ምክንያቱም ያ ጥፋት ካልተገታ እንዲሁ የሚቀጥል ከሆነ በእርግጥም እግዚአብሔርን እየወደዱ ለሚኖሩ እንኳን ስጋት እስከሚሆን ደረሰ። ለዚህ ነው የጥፋት ውሃ የሚባለው በዘፍጥረት ምዕራፍ 6 ስናነብ የመጣው። ነገር ግን ከውሃ ጥፋት በኋላ ብዙም ሳይቆይ አሁንም ሰዎች ልባቸው ሸፈተ። ከእግዚአብሔር በመመለስ ጣዖቶቻቸውን ማምለክና በራሳቸው ስራዎች መኩራራት ጀመሩ። እግዚአብሔር በድጋሚ ጣልቃ መግባት ግድ ሆነበት። የባቤልን ግንብ አፈረሰ። በተለያዩ ቋንቋዎች መግባባት እንዳይችሉ አድርጎ በተናቸው። እንግዲህ እነዚህ የታሪክ ምዕራፎችን እያየን ነው፣ ዋና ዋና የታሪክ መታጠፊያዎች። ከዚያስ ምን ሆነ? ኃጢአት ገባ። አዎ፣ ከዛ በኋላ ኃጢአት እየተበራከተ ሄዶ የጥፋት ውሃ መጣ። ከጥፋት በኋላ አሁንም ደግሞ ሰው ከዛም ባለመማር እንዴት በባቤል ግንብ የገለጠውን አመፅ አየን። ያንንም እግዚአብሔር እንዳፈረሰ ተመለከትን። ከዚያ ቀጥሎ የምናገኘው የታሪክ መታጠፊያ የአብርሃም ዘር እንግዲህ አስቀድሞ በኤደን ገነት የተገባውን ቃል ኪዳን እግዚአብሔር ሊፈጸም የተንቀሳቀሰበትን የአንድ ሰው የህይወት ታሪክ ነው። እሱም አብርሃም ነው። በዘፍጥረት ምዕራፍ 12 ቁጥር 3 ላይ የምድር ነገዶችም ሁሉ በአንተ ይባረካሉ የሚል ተስፋ ተሰጥቶት እንደነበር እናያለን። ከባቤል መበታተን በኋላ እግዚአብሔር አንድን ሰው ጠራ። እሱም አብርሃም ይባል የነበረው አብርሃም ነው።
ይህንም ያደረገው ደግሞ እርሱና ትውልዱ ስለ እግዚአብሔር ያለውን እውቀት ጠብቀው እንዲቆዩና ለሌሎችም የደህንነት እቅድን እንዲያጋሩ እንደነበር እናያለን። የአብርሃም ቤተሰብ ፍጹም የነበረ አልነበረም። በግብፅም በባርነት ተገዙ። ነገር ግን አሁንም ቢሆን ነገሮች በእግዚአብሔር ቁጥጥር ስር እንደነበሩ እንመለከታለን። ምክንያቱም በዚያ ሆነው በጮሁ ጊዜ እግዚአብሔር ሰምቷቸዋልና። የእግዚአብሔር ዘር እስራኤላውያን በቸልተኝነትና በስተት ውስጥ ከእውነት ርቀው ኖሩ። ነገር ግን እግዚአብሔር በኃያል ክንዱ በአገልጋዩ በሙሴ አማካኝነት ከግብፅ ባርነት ነፃ አወጣቸው። ተልኳቸው የተስፋይቱን ምድር መውረስና ሌሎች ሀገራትን የሚባርክ ብርሃንን መፈንጠቅ ነበር። ለዚህም ነው እንግዲህ እግዚአብሔር ይህን የአብርሃም ዘር ከግብፅ አውጥቶ ዘሩን አብዝቶ አሁን በሲና ተራራ ከነሱ ጋር የተለየ ቃል ኪዳንን ሲገባ የምናገኘው። በዘጸአት 19 ቁጥር 5 አሁንም ቃሌ በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ በማለት እግዚአብሔር ቃል ገባላቸው። ከግብፅ ነፃ መውጣት እጅግ ግሩም የሆነ ልምምድ ነበር። በመቃኖቻቸው ላይ የነበረውን የበግ ደም የነፃነታቸው ጅማሮ ነበር ልንል እንችላለን። ከዚያም ባህር ተከፈለ። እግዚአብሔር በታምራት ሕዝቡን ወደ ሲና ተራራ መራቸው። ከዚያም ከእነርሱ ጋር የተለየ ቃል ኪዳንን ሲያደርግ እንመለከታለን። በእርግጥም ኪዳኑ የሚጠይቀው አስርቱን ትእዛዛትና ሌሎች ሕግጋትን በቁርጠኝነት መታዘዝ ሲሆን፣ ነገር ግን ከጸጋ የሆነ ኪዳን ነበር እንጂ ይህን በማድረጋቸው የእግዚአብሔርን ልብ ለማራራት የሚፈጽሙት ነገር አልነበረም። እስራኤላውያን የተለዩ ነበሩ። ይህም እግዚአብሔር ስለመረጣቸው እንጂ የተለየ ብቃት ወይም የሆነ የተለየ ነገር ማቅረብ የሚችሉ ሆነው አልነበረም። ግልጽ ነው። ዘዳግም 7 ከ7 እስከ 8 ሄደን ስናነብ ሙሴ ወደኋላ ታሪክን ሲቃኝ ሳለ ለእስራኤላውያን የነገራቸው ግልጽ የሆነ እውነት ቢኖር ምንም ከሌላው የተሻለ እነሱን የሚያደርጋቸው ነገር አልነበረም። እግዚአብሔር በመለኮታዊ እውቀቱ በለዋላዊ ፈቃዱ እነሱን ለዚህ ስራ እንደመረጣቸው ብቻ ነው የምንረዳው። እስራኤላውያን ኪዳኑን በቁርጠኝነት ለመፈጸም ቃል ደጋግሞ ሲገቡ እናያለን። እግዚአብሔር ኪዳኑን ለማተም በድጋሚ ደም ተጠቀመ። በደምም ደግሞ ተረጩ እነሱ ራሳቸው ሳይቀር። ነገር ግን ቃል ኪዳናቸውን የሚጠብቁ አልነበሩ። ቀጥለን ስናነብ ሳለ በዘዳግም ምዕራፍ 2 ቁጥር 7 አምላክ እግዚአብሔር የእጅህን ስራ ሁሉ ባርኮልሃልና በዚህ ታላቅ ምድረ በዳ መሄድን አውቋል። በዚህ 40 ዓመት ውስጥ አምላክ እግዚአብሔር ካንተ ጋር ነበር፣ አንዳች አላጣህም ይላል። አዎ፣ ለምንድን ነው 40 ቀን የሚወስደው መንገድ 40 ዓመት የወሰደባቸው ካልን፣ ለምንድን ነው በአጭር ጊዜ መድረስ እየቻሉ እንደዚህ ትውልዱ ሁሉ እስኪያልቅ በምድረ በዳ የተቅበዘበዙ ካልን፣ ታሪኩ አሁንም ግልጽ ነው። ምንም እንኳን ሰዎቹ መልካም ዓላማ ቢኖራቸውም ኪዳኑን መጠበቅ ግን አልቻሉ። ሙሴ ለመጀመሪያ ጊዜ በተለያቸው ሰዓት ጣዖት ሰርተው አመለኩ። ዘጸአት 32 ላይ ሄደን ማየት እንችላለን። በዚህም እግዚአብሔር በጣም አዘነ። ከነአን ሊገቡ ሲሉም እምነት ደግሞ ሲያጡ እንመለከታለን። ዘውልቅ 14 ላይ ሄደን ስናነብ ከቁጥር 3 እስከ 4 ሰላዮች ተልከው ያዩትን ነገር መጥተው በሚነግሯቸው ጊዜ አብዛኛው ሕዝብ በቃ ልቡ ፈሰሰ። ምክንያቱም በዛ የነበሩት ትልልቅ ሰዎች ናቸው ብለው አስበው ነበርና። ያዩአቸው ትላልቅ ድንቅ ነገሮች ሁሉ ቢኖሩም እንኳን እግዚአብሔርን ለመታዘዝ ግን አሻፈረኛሉ። ይልቁንም መሪ መርጠው ወደ ግብፅ ሁሉ ለመመለስ ጥረት አደረጉ። እግዚአብሔር የተስፋይቱን ምድር ለመውረስ ዝግጁ የሆነ ትውልድ እስኪፈጠር ድረስ እንደ ቅጣት በምድረ በዳ ለ40 ዓመት እንዳቆያቸው ከቅዱስ ቃሉ እንረዳለን። እንግዲህ ምንድን ነው ለዚህ የዳረጋቸው ካልን፣ የእግዚአብሔርን መንገድ ለመከተል አለመፍቀዳቸው፣ በእሱ ላይ አለመደገፋቸው ነው። ሙሴ አዲሱን ትውልድ ለማበረታታትና ከእነርሱ ጋር ኪዳኑን ለማደስ በኃላፊነት ላይ ነበር። የኦሪት ዘዳግም መጽሐፍ የሚያጠነጥነው እንግዲህ ውድ ወገኖች በዚህ ላይ ነው። ይህንን አዲስ ትውልድ ከፊት ለፊቱ ያለውን የእግዚአብሔርን ርስት የተሰጣቸውን የተስፋ ምድር ለመውረስ የተዘጋጀን ትውልድ ማዘጋጀት ነበር የዚህ መጽሐፍ ዓላማ። እንደዚሁም ደግሞ የሙሴ ንግግር ዓላማ ያሆኑ እንመለከታለን። እንግዲህ ወገኖቼ ይሄ ለመግቢያ እንዲሆነን ነው። በኦሪት ዘዳግም ውስጥ ለእስራኤላውያን እንደ መመሪያ የተቀመጡ መርሆች እስከ ዘመን መጨረሻ ድረስ በእግዚአብሔር ሕዝቦች ሊተገበሩ የሚገባ ናቸው። ይህንን ቃል ልብ እንበል። እውነተኛ ብልጽግና ከእግዚአብሔር ጋር ባለን ቃል ኪዳን
ትስስር ቀጣይነት ላይ ይመሰረታል። ብትታዘዙኝ በረከትን ትበላላችሁ፣ እንቢ ብትሉ ሰይፍ ይበላችኋል ብሎ እግዚአብሔር በነቢዩ የተናገረው ቃል የሚገኘው በዚህ በዘዳግም መጽሐፍ ነው። አዎ የዘዳግም መጽሐፍ ብዙ በረከትን አምጥቷል። በመጽሐፍ ቅዱሳችን በመናነብበት ጊዜ በንጉስ ዮሴያስ ዘመን ትልቅ መነቃቃት፣ ትልቅ መታደስ፣ ጣዖታት ሁሉ የተሰባበሩበት የተገለባበጡበት ምክንያት ቤተ መቅደሱ በሚታደስበት ጊዜ ከተገኘው ከዚህ ጥቅል የተነሳ ነው። ይህ ጥቅል የኦሪት ዘዳግም መጽሐፍ እንደሆነ ብዙዎች ይቀበላሉ። ያ ንጉሱ እንዲነበብ ባደረገ ጊዜ፣ እሱም በሰማ ጊዜ ልቡ በንስሐ ቀለጠ። በሀገሪቱም ላይ ትልቅ መነቃቃትን አመጣ፣ ጣዖቶችን ሁሉ ሰባበረ። ወገኖቼ እኛም ጸሎታችን ይሄ ነው። ይህን መጽሐፍ ማንበብ ስንጀምር ምንም እንኳን ከብዙ ሺህ ዓመታት በኋላ ቢሆንም ልክ በንጉሱ በዮሴያስ ዘመን እንደነበረው እንደዛ እንዲሆንልን፣ ልናፈርስ የሚገባን እንድናፈርስ፣ ልንተክል የሚገባን እንድንተክል፣ ልንዘጋጅ ባለን መዘጋጀት እንድንዘጋጅ፣ እውነተኛ መነቃቃት፣ መታደስ፣ ንስሐ፣ መለወጥ እንዲሆንልን፣ እውነተኛ ብልጽግና ወገኖች ከእግዚአብሔር ጋር ባለን የቃል ኪዳን ትስስር ቀጣይነት ላይ እንደሚመሰረት ሁልጊዜ በማስተዋል ከእሱ ጋር ባለን ቃል ኪዳን ትስስር ታማኞች ሆነን እንድንኖር እግዚአብሔር እንዲረዳን ጸሎታችን ነው። ይህን ትምህርት አብረን በማጥናት ከኛ ጋር እንድንቆይ እንጋብዛችኋለን። የኦሪት ዘዳግም መጽሐፍን በግላችሁ አጥኑ። እግዚአብሔር ሆይ ለልቤ ምን ትናገረኛለህ ብላችሁ ጠይቁ። እግዚአብሔር ለልባችን በሚናገረን በዚያ ደግሞ ሕይወታችን የተመራ እንዲሆን እኛም ፈቃዳችንን ለእሱ እንድናስረክብ እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።